ሰላም ያገር ልጆች፣ እንዴት አመሻችሁ? ሰላም ሽታችሁ ላይ እንዴት ናችሁ? ሁሉ አማን ነው ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ያው ስለምታደርጉልን አስተያየት፣ ስለምሰጡኝ ማንኛቸውም ነገሮች በጣም አመሰግናለሁ፣ እግዚአብሔር ይስጥልኝ። ያው እንግዲህ ዛሬ በገባሁላችሁ ቃል መሰረት የቆዳ ሮቲን ያሳያችኋለሁ፣ ምን አይነት ነገሮችን እንደምጠቀም እነግራችኋለሁ ብያችሁ ቃል ገብቼላችኋለሁ። ወደ ቪዲዮችን እንሄዳለን ማለት ነው፣ አሳያችኋለሁ። ቆዳዬ ከዚህ በፊት አይታችሁታል፣ እንዴት ብልሽሽት ያለ ቆዳ እንደነበረ ታውቃላችሁ። ተስተካክሏል። በቡግር የተበላሸ ነበረ፣ እንደ ማዲያት ነገር ደግሞ ከስር ደግሞ ጥቁር ነገር ይዞ ነበር። በጣም ተስተካክሏል። ብዙዎቻችሁ አስተያየት እየሰጣችሁኝ ነው፣ ፎቶ ላይ ማየታችኋል። ብዙ አይነት ለውጦች ቆዳ ያለው አሁን ማሳያችሁ የማታ አሁን ምሽት ነው። በምሽት ላይ ምን እጠቀማለሁ የሚለውን አሳያችኋለሁ። በበነጋው ደግሞ ነገ ጠዋት ደግሞ ሌላ አይነቱን ምን እንደምጠቀም ነው ማሳያችኋለሁ ማለት ነው። አብራችሁን ግኑ። እንደምታዩት ያው ቆዳ ይሄ ነው። ምንም አይነት ሜካፕ አልተጠቀምኩም፣ ምንም አይነት ነገር አልተጠቀምኩም። ጀስት ሞይስቸራይዝ እና ሰንስክሪን የተጠቀምኩት ቀን ላይ እንዴት አድርጌ ታጠባለሁ የምለውን አሳያችኋለሁ። ሲምፕል እና በጣም ቆንጆ ለቡግርም ቆዳ፣ ለማዲያት ላለበት ቆዳ፣ ጥቋቁር ነጠብጣብ ላለበት ቆዳ በቃ ሆፕፉሊ የሚረዳችሁ ቪዲዮ ነው። እንግዲህ አብራችሁን ነው ከምን የመጀመሪያው የሚለውን ስጀምር መጀመሪያው ቪዲዮውን ከብላክ ሶፕ በብላክ ሶፕ ነው ቆዳ የሚታጠበው። ከብላክ ሶፕ ውጭ ደግሞ ሞይስቸራይዝ የሚጠቀመው ሞይስቸራይዝ አለ ጠቀም ታጠበበት ያው በብላክ ሶፕ ነው። ብላክ ሶፕ እጠቀማለሁ ለቆዳዬ። ብላክ ሶፕ በጣም ጠቅሞናል። ከብላክ ሶፕ ውጭ ደግሞ የተለያዩ የሚጠቀማቸው ሳሙናዎች አሉ፣ በሚቀጥሉት ቪዲዮዎች አሳያችኋለሁ። ለዛሬ ግን ብላክ ሶፕ በጣም ምርጥ ሳሙና ነው። እንደምታውቁት ሁል ጊዜ የሚጠቀመው ብላክ ሶፕ፣ በሱ ነው የምታጠበው። በዚህ በማጽዳት ነው መጀመሪያ። ምንም አይነት ነገር አልጠቀምም። ለብጉር የነበረበት ቆዳ እንደ ማዲያት ይዞ የነበረውን ቆዳ የረዳኝን ትክክለኛ ሮቲን ነው ማሳያችሁ ማለት ነው። ሆፕፉሊ ደግሞ ይሄ ስንክል ስለሆነ ለብዙዎቻችሁ ቆዳ ይጠቅማችኋል ብዬ አስባለሁ። እንግዲህ አብራችሁን ሆኑ። ብላክ ሶፑን ቆዳዬ ምን በምን ነገር መጀመሪያ አላስጠቀቀውም። ያው እንዳልኳችሁ ሞይስቸራይዝ አድርጋለሁ። ሞይስቸራይዝ እና ሰንስክሪን ክሬሙን ያለኝ ቆዳዬ ላይ እንደምታዩት ብላክ ሶፑን እንደዚህ አድርጌ እንደርገዋለሁ። እንዳልኩት ዳይሬክት ወደ ቆዳ ወጥቷል ማለት ነው። ምን ጀንትሊ በእጄ እንትን አደርጓለሁ፣ ማት አደርጓለሁ ቆዳዬን ማለት ነው። ብላክ ሶፕ ቆዳን እንደዚህ በተለይ ቡግር ላለበት ቆዳ፣ ቡግር ለሚያጠቃው ቆዳ፣ እንደዚህ ዳርክ ስፖት ላለበት ቆዳ በጣም ፍቱን ነው። እኔ ከዚህ በፊትም ብዙ አመት የተጠቀምኩት ነው ብላክ ሶፕ እና ኦሪጂናሉ ካገኛችሁ ተጠቀሙት። ለቆዳ በጣም ቆዳችን በጣም ጠቃሚ ነገር ነው። በተለይ ደግሞ ትክክለኛ ሮቲን ካገኘ ብላክ ሶፕ ለቆዳ ወሳኝ ነገር ነው፣ ቆንጆ ነገር ነው። በተለይ ሞይስቸራይዝ፣ ትክክለኛ ሞይስቸራይዝ ለቆዳችን ካገኘ በትክክል የምንጠቀመው ከሆነ እንደ ብላክ ሶፕ ቆንጆ ሳሙና የለም። ያገሬ ልጆች፣ ሁሉንም ሳሙና ይበልጣል ብላክ ሶፕ። እንደዚህ አድርጌ በእጄ ነው የሚታጠበው። ለአንድ ለሶስት ለአራት ደቂቃ ቆዳችን ላይ እንሸው ዝም ብለን፣ ካልሆነ ደግሞ ቆዳችን ላይ ለአንድ ደቂቃ ወይ ለሁለት ደቂቃ እሹት፣ በጣም ደረቅ ቆዳ ከሆነ ማለት ነው። እኔ እንዳልኳችሁ ቀን ላይ ሞይስቸራይዝ እና ሰንስክሪን ስለተጠቀምኩኝ በጣም እንደጸዳልኝ እንደዚህ ለሶስት ደቂቃ ምናምን ማሳጅ አደርገዋለሁ ማለት ነው፣ ቆዳዬ ላይ ማለት ነው። እና ምን እላችኋለሁ መሰላችሁ፣ አዲስ የጀመረ ቡግር ከሆነ ቡግር ያለባችሁ ከሆነ ብላክ ሶፕን፣ ትክክለኛውን ብላክ ሶፕ ካገኛችሁ እነዚህ አደርጋችሁ ቆዳችሁ ላይ እሹት፣ ቆዳችሁ ላይ ዝም ብላችሁ እሹት፣ ምንም ነገር ሳታረጉ ማለት ነው። እና ደግሞ ምን ማለት ፈልጋለሁ መሰላችሁ ልጆች፣ እንደዚህ አይነት የፊት መታጠቢያዎችን እባካችሁ ብትችሉ አቁሙ። በተለይ እንደኔ አይነት ቡግር ያለባችሁ ቆዳ ካላችሁ የፊት ማሻ፣ አሁን ይህንም ለሪታ ለቀለም መቀቢያ ለእንትን ሰጠዋት፣ ለአርት ስለምሰራ ልጄ አርት እንድታደርግበት ሰጠዋት። ለምን እኔ ስለማልጠቀምበት ማለት ነው፣ በወድ ነው የገዛሁት። በጣም ከቆዳ ሩቲናችሁ ውስጥ ይህን የቆዳ ብሩሾችን እንድታወጡ መክራችኋለሁ። ለምን እኔ የቆዳ ብሩሾችን ዩቱብ ላይ ብዙ ሰዎች ሪኮመንድ ሲያደርጉ አይቼ፣ በተለይ ሜካፕ የሚሰሩ ሴቶች ኢትዮጵያውያንም የሌሎች ሀገር ዜጎችም ይህን ሪኮመንድ ሲያደርጉ አይቼ ገዝቼዋለሁ። ግን በጣም ስተተሳስቻለሁ። በጣም ይሄን ነገር በጣም አላስፈላጊ ነገር ነው፣ አትጠቀሙት። ቆዳዬን በጣም እዚህ ጋር ነው በተለይ ቡግሩ ጋር የነበረው ቆዳ ቡግሮች እንዲተካ ያደረገብኝ ይሄ ነው። ለምን ቆዳዬን እንትን አደረገው፣ ፑር አደረገው፣ ሞይስቸራይዝ የነበረውን ቆዳዬን የተፈጥሮ ፔች ባላንሱ እንዲቀንስ አደረገው፣ ኦይልነቱ እንዲጠፋ አደረገው። ሁል ጊዜ ሳሸው የቡግሮቹ የፈረጠውን ቡግር እየፈረጠ ሌላ ቦታ ጋር እንዲደረስ ነው ያደረገው። ይህን ነገር አንደኛ ነገር ስቶፕ አድርጌያለሁ። ጀስት እንዳያችሁት ጀንትሊ ቀስ ብዬ ቆዳዬን በትክክል በስነ ስርዓት
ሰዓት ሰጥቼ ነው የምታጠበው፣ ስታጠብ ማለት ነው። እና እንደዚህ አድርጌ አሸዋለሁኝ። ያው ለእኔ በቂው ነው፣ ቢያንስ እርግጠኛ ነኝ ከአንድ ደቂቃ ላይ ቆዳ ላይ ቆይቷል ማለት ነው። እለቀለቀዋለሁ። እነዚህ ይሄ የቆዳ ብሩሾችን አውጡ አውጡ። በቃ ትክክለኛ ቆዳችሁ በትክክል የኔ ቆዳ ሮቲን የምትከተሉ ካላችሁ ይህ ለኔ ቆዳ ሮቲን ትክክለኛና እውነተኛና ለውጥ ያየሁበት ስለሆነ ካላችሁ ይህን በትክክል የምትከተሉ ሰዎች ካላችሁ የቆዳ እንትን አቁሙ። የቆዳ ብሩሽን ከሮቲናችሁ ውስጥ አውጡ፣ ከቆዳ ሮቲናችሁ ውስጥ አውጡት። እንደዛ ማለት ይፈልጋል ሀገሬ ልጆች። እንደምትመለከቱት ያው ቆዳዬን ለዚህ አድርጌ ታጠባባለሁ ታጥቢዋለሁ ማለት ነው። በደንብ አድርጌ ተለቅቄው ተመልሼ እመጣለሁ ሀገሬ ልጆች። ቴንኪዩ። እንደምትመለከቱት ሀገሬ ልጆች ቆዳዬን በደንብ አድርጌ ታጥቢያለሁ። በንጹህ ቦታ ቆዳዬን አደረቃለሁ ማለት ነው። በጣም በዛ ሰሞን ቆዳዬ ላይ ብጉሩ በበዛብኝ ሰሞን በእንትን ነበር ማደረቀው፣ በዚህ በንጹህ ሶፍት ነበር ማዳርቀው። አሁን ግን ወደ ፎጣ ተመልሻለሁ። ለምን? ቆዳይም ጽዳት ጽድት እያለ ስለመጣልኝ ማለት ነው። እንደምትመለከቱት ቆዳይም በዚህ መልኩ የነበሩትን እንትኖች ሞይስቸራይዝ እና እንትኑን እናነሳዋለሁ ማለት ነው። ያው እንደምትመለከቱት ይህን መስሏል ቆዳይ። አሁን ከዚህ ቀጥዬ ምንም ነገር አላደርግም። በብላክ ሶፕ ከታጠባችሁ በኋላ ክሊንሰር ምናምን አትጠቀሙ። እኔ ክሊንሰር ተጠቅሜ ነበር ከዚህ በፊት ማለት ነው። ዛሬ ፉል ሪትኑን ስለምሰራላችሁ በዚሁ አጋጣሚ ንገራችሁ። ክሊንሰሮች ይጠቀም ነበር። ክሊንሰር ግን ይብስ ቆዳዬን ያደረቀውን ያመጣው። ግን በጣም እናንተ ሜካፕ የምትቀቡ ሰዎች ከሆናችሁ የተለያዩ ኬሚካል ያላቸው ነገሮች የምትጠቀሙ ከሆናችሁ ተጠቀሙ፣ ክሊንሰር ተጠቀሙ። ግን እንደኔ ግን ጀስት ሞይስቸራይዝ እና ሰንስክሪን ብቻ ምታራው ከሆነ ግን ክሊንሰሮችን አትጠቀሙ፣ መክራችኋለሁ። ክሊንሰሮቹ ቆዳችን ላይ ያለውን ዘይት የማንሳት ባህሪ ስላላቸው እንደዚህኛው እንደ መፈግፈጊያ ቆዳችንን ወዙን ያሳጡታል እና ቶሎ ቆዳችን እንዲጨማደድ ያደርገዋል። ይሄ የቆዳ መታጠቢያ የቆዳ ማሻ ብሩሹ ቆዳችን ቶሎ እንዲጨማደድ፣ ቆዳችን ብጉር እንዲበዛበት፣ ቆዳችን በጣም እንዲጎሳቀው እንዲሳሳ ነው የሚያደርገው እና እነዚህን ከሮቲናችሁ ውስጥ አውጡ። እንደዚህ ማለት እፈልጋለሁ። እኔ ኢፌክቲቭ ለውጥ ያየሁት ይህን አውጥቻለሁ፣ ክሊንሰር አቆሚያለሁ። ከዚህ ቀጥለ ሽፍታዬ ምንድን ነው ያለው ምትሉኝ ሰዎች አላችሁ፣ በጉጉት የምጠብቁት ይህንን ቪዲዮ ማለት ነው። ከዚህ ቀጥዬ ይህንን የኦርዲናሪ ምርት ኦርዲናሪ ሲባል እርግጠኛ ነኝ ሰምታችኋል። ኦርዲናሪም ይባላል ዘ ኦርዲናሪ የሚል ማለት ነው። የተለያዩ አይነት የፊት ዘይቶች ፊትን የሚያጸዱ ውስጡ የሚያጸዱ ዘይቶች ያሉት ማለት ነው። እና ከኦርዲናሪ ምርቶች ውስጥ እኔ በዚህ አጋጣሚ ክሬዲት መስጠት ፈልጋለሁ። ቤቲ የምትባል እህት አለችኝ እና ካናዳ ነው የምትኖረው እና እሷ ናት የኦርዲናሪ ምርቶችን ሪኮመንድ ያደረገችኝ። ከዚህ በፊት የፌድ አውት ክሬምን በተጠቀምኩበት ሰዓት ላይ ኦርዲናሪ ተጠቃሚ ምናምን አለችኝ። ከዛ በኋላ ኦርዲናሪ የሚባለውን አየሁት። ከዛ በኋላ ሳየው እሷ ያዘዘችልኝ ይህ ነበረ። ይህንን ያዘዘችልኝ የኒያሲሚድ 10% ዚንክ ዋን የሚለው ነበር ያዘዘችልኝ። እኔ ግን ይህኛውን አልወደድኩት። የሚያገር ልጆች ለምን እንዳልወደድኩት እና ምን ቆዳ ላይ እንዳመጣብኝ በሚቀጥሉ ቪዲዮዎች ነግራችኋለሁ። ዛሬ ግን የማታ ሮቲን ስለሆነ በማታ ሮቲን ላይ እኔ በጣም እኔ ይሄኛውን እሷ ያዘዘችልኝ ይህንኛውን ነው እሷ ያዘችልኝ ይሄ ብቻ ነው። ራሴ በራሴ ግን ሰርች ማድረግ ጀመርኩኝ። ስለ ኦርዲናሪ ከሰማ በኋላ ኦርዲናሪ ምርት ኢንተረስት አደረገኝና ገዝቼውም ደግሞ ቆዳዬን ያህል ስላልተስማማኝ እስኪ ኦርዲናሪ ምርት የትኛው ይስማማኛል የሚለውን ማየት ፈለግኩኝና ከእነሱ ውስጥ አራት አይነት ነው ያዘዝኩት ኦርዲናሪ ያለኝ ማለት ነው። በሌሎች ቪዲዮዎች ላይ አሳያችኋለሁ። ዛሬ የማታ ሮቲን ስለማሳያችሁ ማለት ነው። የኦርዲናሪ ኦርጋኒክ ኮልድ ፕረስ ሮዝ ሂፕ ሲድ ኦይል የሚለው ይሄ ዘይት ነው ቆዳዬ ላይ በጣም ኢፌክቲቭ ለውጥ እንዳመጣ ከፍተኛ አስተዋጽኦ ያደረገልኝ፣ በተለይ በብጉሩና በማዲያቱ ላይ ይሄኛውና ሌላ ደግሞ አለው አልፋ የሚባል ዘይት አለው። እሱም ማሳያችኋለሁ በሌላ ሪቱኒ ላይ። ዛሬ ግን የምጠቀመው ሮዝ ሂምፑን ነው። ይሄን የ 100% ኦርጋኒክ ኮልድ ፕረስድ ሮዝ ሂፕ ሲድ ኦይል የሚለው እሱ ነው የተስማማኝ ለቆዳዬ ማለት ነው። የምጠቀመው በደንብ አድርጌ እንዳሳየኋችሁ በብላክ ሶፕ ወይ ደግሞ ሌላ አይነት ሳሙና አለኝ፣ በሚቀጥሉ ቪዲዮዎች አሳያችኋለሁ። በእነሱ ከታጠብኩ በኋላ ነው የምጠቀመው ማለት ነው። ሮዝ ሂፕ ዘይቱን ለስንት የተጠቀምሽ ላሉ ብትሉኝ፣ አሁን እንግዲህ ወደ ወር ከምናምን አልፎ መጠቀም ከጀመርኩኝ ቆዳዬ ላይ በጣም ኢፌክቲቭ ለውጥ ያየሁበት በዚህኛውና በአልፋ አይሮዲን ነው። አልፋ አይሮዲን ይባላል አለኝ። በእሱ ነው ጥሩ ለውጦች ያየሁበት እና ሁለቱን በመጠቀም ነው ጥሩ ለውጥ ያገኘሁት ማለት ነው። እንደዚህ ቆዳዬን ከታጠብኩ በኋላ ያው ኦልሬዲ የተገባደደ ነው፣ ትንሽ ሊቀረችኝ ሊያልቅ ነው ማለት ነው። ይሄኛው የኦርጋኒክ ኮልድ ፕረስ ሮዝ ሂፕ ዘይቱ
በጣም ያክ ነው። በተለይ ቡግር ያለባችሁ አዲስ የወጣ ቡግር ያለባችሁ እንደ ማዲያት ውስጥ ይዞ ያለባችሁ ቡግር እየወጣ በጣም ቡግር ደግሞ ፍሬሽ ቡግሮች እየወጡ ያስቸገራችሁ ሰዎች በእኔ ይሁንባችሁ፣ ይሄኛውን ግዙት። በጣም ነው የምትወዱት። ግን ስትገዙት ከትክክለኛ ኦንላይን ላይ ግዙት። ያገሬ ልጆች፣ እኔ አሁን ከትክክለኛ ኦንላይን የገዛሁት ከትክክለኛ ኦንላይን ከኦንላይን ከቡትስ ነው የገዛሁት ማለት ነው። ከትክክለኛ ከቡትስ ኦንላይን ነው የገዛሁት። እንግሊዝ ሀገር የምትኖሩ ቡትስ ሆኖ ኦንላይን ላይ ያለላችሁ ከኦንላይን ላይ ነው የሚሸጠው። እቺ ይህንን ይመስላል የዘይቱ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንሽዬ ይበቃናል። ዘይትነቱ በጣም እንትን ስለሆነ ማለት ነው። ብትችሉ ይሄንኛውን ሩዝ ሂንት ዘይቱ ማለት ነው እንትኑ ላይ አድርጉት። የተጎዳው ፓርት ላይ አድርጉት። በሚቀጥሉት ቪዲዮዎች ላይ እነግራችኋለሁ። እኔ ከአማዞን ላይ አስመጥቼው ነበረ፣ ከኢቤይ ላይ አስመጥቼው ነበረ። ከኢቤይ ላይ አስመጥቼው ይሄ ሩዝ ሂንቱ ሁሉንም አስመጥቼው ኦሪጂናል አይደለም፣ ቆዳይ ላይ የሆነ ትንሽ ለውጥ አመጣብኝ። ከዛ በኋላ ነው ገብቼ በእንትን ውስጥ ሰርች አድርጌ በኦንላይን ላይ ሰርች ሳደርግ እዚሁ እንግሊዝ ሀገር ላይ ቡት ላይ እንዳለ ያወቅኩት ማለት ነው። እና በጣም ነው ደስ ያለኝ። ከዛ ገብቼ ያዘዝኩት ያው መጣ ሮዝ ሂንፉ ማለት ነው። እና እንደዚህ አድርጌ እንደዚህ በተለይ ማዲያት ያለበት ፓርት ወይ ደግሞ እዚህ ጋር ዲስኮሎሬሽን ካላችሁ በምስቁበት ሰዓት ላይ ጭምድድ የሚል ፓርት ካለ ወይ ደግሞ እንደ ማዲያት የያዘ ጥቁር ነገር ካለ እሱ ቦታ ላይ በደንብ አድርጋችሁ ማሳጅ አድርጉት። እንደዚህ አድርገን ማሳጅ እናደርገዋለን። አንገቴን ጭምር ነው የማደርገው። እንደምትመለከቱት ማሳጅ ስታደርጉ ሁሉ ነገራችሁን ማሳጅ አድርጉት። ማታ ማታ ነው ይህንን ነገር የምትቀቡት። ቆዳችሁን በወር ውስጥ በጣም ነው የሚያስተካክለው። በጣም ግን ኦሪጂናሉ መሆን አለበት። የሀገሬ ልጆች ያ የኔ ቆዳዬ በጣም ትክክለኛ ለውጥ ያመጣልኝ ይሄ ነው። የሮዝ ኦርጋኒክ ኮልድ ፕረስ ሮዝ ሂምፕ ሲድ ኦይል፣ ሮዝ ሂምፕ ሲድ ኦይል በሉና ግቡና ይሄንን ኦርደር አድርጉት። ነገ ጠዋት እንዴት አድርጌ ደግሞ እንደምታጠበውና ቆዳዬ ያለውን ለውጥ ደግሞ አሳያችኋለሁ። ይሄ ቪዲዮ ከረዘመብኝ በሁለት ቪዲዮ አደርግላችኋለሁ የሀገሬ ልጆች። እንደዛ ማለት ፈልጋለሁ። አስገባላችኋለሁ። በኮሚኒቲ ላይ ገብታችሁ እዩት የትኛው እንደሆነ በደንብ አድርጋችሁ። በተለይ የተጨማደደ ቆዳ ካላችሁ፣ እዚህ አይናችሁ ስር የሚጠቁርባችሁ ካለ፣ ለአይነ ስር እርግጠኛ አይደለሁም፣ ግን እዚህ ጋር ያለን የጠቆረ የሚያነሳ ከሆነ እርግጠኛ ነኝ ለአይነ ስር የሚጠቅማል ብዬ አስባለሁ። ለአይናችሁ ስር እዚህ በተለይ እዚህ ጋር ለሚጨማደድባችሁ የተጨማደደብን ለምትሉ ቆዳችሁም በትክክል ነው የሚያስተካክለው። የኔን ቆዳ እዩት እዩት ከነበረበት ቆዳዬ ምን ያህል ለውጥ እንዳለው እናንተ ራሳችሁ ትፈርዳላችሁ ማለት ነው። አመሰግናለሁ። ነገ ጠዋት እንገናኛለን። ነገ ጠዋት ደግሞ የማደርገውን ሂደት ደግሞ አሳያችኋለሁ ማለት ነው። ይሄ ነው እንትኑ ኦርዲናሪ ማለት ነው። ዝም ብላችሁ ከኢቢ ላይ ምናምን ከዊሽ ላይ ምናምን እንዳትገዙት። መግዛት ካለባችሁ ከትክክለኛ ከፋርማሲ ቦታዎች ላይ ግዙት። በጣም እውነተኛ ነው ወይ? እኔ የኔ ቆዳ ነው እንግዲህ በጣም በትክክል ተበላሽቶ የነበረ ቆዳ ነው የኔ ቆዳ አስተካክሎታል። እንግዲህ እራሳችሁ ምስክር ናችሁ፣ ስለ እኔ ቆዳ እናንተ ምስክር ናችሁ። እንደዛ ማለት ፈልጋለሁ ሀገሬ ልጆች። ይሄ ቪዲዮ ከረዘመብኝ የነገ ጠዋት ሂደቱን ራሱ በሌላ ቪዲዮ አስገባላችኋለሁ። ይሄ ቪዲዮ ከወደዳችሁት ላይክ አድርጉት፣ ሼር አድርጉት። የቀጣውን ቪዲዮ ደግሞ በነጋው ደግሞ ምን አይነት አለ የሚለውን ደግሞ ከነገ ሩቲኔ ጋር ወይ ደግሞ ከሞርኒንግ ከጠዋት የቆዳ አጠባበቄ ጋር አስገባላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በጣም ቴንኪው ባይ።